በማስተዋወቅ ያለንን መልካም ገጽታ በማሳየት እንዲሁም ደግሞ ኢትዮጵያ ያላትን የኢንቨስትመንት አማራጮችንም ለዓለም የምናሳይበት መድረክ እንዲሆን በማሰብ ነው ይሄን ያዘጋጀነው። ኬሬጅ ኢትዮጵያ ከፍ ባለ የፋሽን ሾውና የተሻለ መድረክ በሚቀጥሉት ሁለት ወራት ውስጥ እንደምንገናኝ ተስፋ አድርጋለሁ። በርካታ የአፍሪካና የአውሮፓ የኤዥያ በጣም ከብዙ ሀገር የመጡ እንግዶች በዚህ ውስጥ ይገኛሉ። ይሄንን ዝግጅት እንድናዘጋጅ ትልቁን እገዛ ያደረገልን ወንድማችን እስክንድርን ከልብ እንድታመሰግኑልኝ እፈልጋለሁ።